ዛሬ በመለኛ ገጽ ወጥ አሰራር እናያለን በዚህ ቪዲዮ ወጡን ለማዘጋጀት የሚያስፈልጉንን የግብአት አይነቶች የግብአቶቹን መጠን እና መጠቀም ያለብንን የማጣፈጫ ቅመም እናያለን ምስሉ ላይ እንደምትመለከቱት ግማሽ ኪሎ የበሬ ስጋ እንከትፋለን ሁልጊዜ ስጋውን በምንከትፍበት ጊዜ ከስሩ ተቃራኒ አርገን ብንከትፍ ተመራጭ ይሆናል እኔ የተጠቀምኩት የስጋ መጠን ግማሽ ኪሎ ሲሆን እናንተ ከፍ አርጋችሁ መስራት ትችላላችሁ ስድስት ፍሬ ሽንኩርት ልጠን እንከትፋለን እንደተለመደው የመለኛ የዘወትር ተከታታይ ከሆናችሁ የቀይ ሽንኩርት ልጣጩን አንጥለው ልጣጩን የቀይ ሽንኩርት ዱቄት ለመስራት እንጠቀምበታለን የቀይ ሽንኩርት ዱቄት እንዴት እንደሚዘጋጅ ከዚህ በፊት የሰሯቸውን ቪዲዮዎች ተመልከቱ የቀይ ሽንኩርት አሰራር ቪዲዮን መረጃ መስጫው ላይ ሊንኩን አስቀምጥላችኋለሁ ምስሉ ላይ እንደምትመለከቱት ሽንኩርቱን አድቅቀን ከከተፈን በኋላ ድስት ውስጥ ጨምረን ውሃ እና ጨው አርገን በእንፋሎት እንዲበስል እናደርገዋለን። ብዙዎቻችሁ በዘይት ብንጠብሰውስ ብላችሁ ትጠይቁኛላችሁ በዘይት መጥበስ አንዱ አማራጭ ሲሆን ነገር ግን በእንፋሎት ሲበስል ሽንኩርቱ ሙትት ብሎ እንዲበስል ይረደዋል ሽንኩርቱ በደንብ ከበሰለልን በኋላ አንድ የሾርባ ማንኪያ የምግብ ዘይት እንጨምራለን የምግብ ዘይቱን ያሳነስኩበት ምክንያት በቂቤ ስለምናቁላላው ነው ሶስት የሾርባ ማንኪያ በርበሬ እንጨምራለን በርበሬውን ከጨመርን በኋላ በርበሬው እንዳይቃጠልብን የምድጃችንን የሙቀት መጠን ማካከለኛ እናረገዋለን አሁን አንድ የሾርባ ማንኪያ ብስል ቂቤ እንጨምራለን ቂቤውን ከጨመረን በኋላ ቁሌቱ እንዳይቃጠልብን ቶሎ ቶሎ ማማሰል ይኖርብናል ድስቱ ዳርዳር ላይ ያሉ ያልተዋዱ ሽንኩርቶች ካሉ የወጡን ጣዕም እንዳይረብሹብን ወደ ታች እንከታቸዋለን አሁን የማቅሏያ ቅመም እንጨምራለን የማቁላያ ቅመም ለማዘጋጀት አምስት አይነት ቅመሞችን እንጠቀማለን ከሙን ቁርንፉድ ኮረሪማ ጥቁር ቁንዶ በርበሬ እና አብሽ ይገኙበታል አብሽ በባህሪው በጣም የመቆምጠጥ ባህሪ ስላለው ጣም እንዳይሰርቅብን በጣም በትንሽ መጠን ነው ማስገባት ያለብን እዚህ ጋር ቁሌቱን በመካከለኛ ሙቀት ከ10 እስከ 15 ደቂቃ እናሸዋለን። የምድጃውን የሙቀት መጠን እየተቆጣጠረን መሃል ማለ ጠብ እያደረገን እናማስለዋለን አንድ የሾርባ ማንኪያ የተፈጨ ነጭ ሽንኩርት እንጨምራለን ትንሽ ውሃ ጠብ እያደረግን እናማስለዋለን እዚህ ጋር ከፈለጋችሁ የተፈጨ ቲማቲም መጨመር ትችላላችሁ ነገር ግን እኔ በግሌ ብዙውን ጊዜ ወጥ ላይ ቲማቲም መጠቀም አላዘወትርም ወጡ ትኩስ ሆኖ ለ3 ለ4 ቀን እንዲቆይላችሁ ከፈለጋችሁ ቲማቲም ባስጨምሩበት መክራችኋለሁ ታዲያ ቲማቲም ከተጠቀማችሁ ቲማቲሙ ውሃውን እስኪጨርስ በደንብ ማቁላላት እንዳዘነጉ ቁሌቱ ውስጥ ስጋ ለመጨመር ዝግጁ እንደሆነ የምታውቁበት መንገድ ቅባት መጥፋትና ቁሌቱን ስታማስሉት ድብልል ማለት ባህሪ አለው አሁን የከተፍነውን ስጋ እንጨምራለን እኔ የተጠቀምኩት ስጋ ትኩስ ስለሆነ ማጠብ አይጠበቅብኝም ነገር ግን ፍሪጅ ውስጥ ያደረ ስጋ ከሆነ መጀመሪያ ያስቀድማችሁ ብታጥቡት ተመራጭ ነው ስጋውን ከቁሌቱ ጋር በደንብ አርገን እናዋህደዋለን ከአምስት እስከ ሰባት ደቂቃ ስጋውን በደንብ አርገን ከቁሌቱ ጋር እናሸዋለን ይህም ስጋ ውስጥ ቁሌቱ ሰርጾ እንዲገባ ይረደዋል አሁን የማጣፈጫ ቅመሞች እንጨምራለን በቡና ማንኪያ ልኬት አንድ ቀረፋ አንድ ቁንዶ በርበሬና ሮዝመሪ እንጨምራለን በተጨማሪ አንድ የዶሮ መረቅ እንጨምራለን የዶሮ መረቅ እንዴት እንደሚዘጋጅ ከዚህ በፊት የሰራውን ቪዲዮ ተመልከቱት የቪዲዮውን ሊንክ መረጃ መጻፊያው ላይ አስቀምጥላችኋለሁ ቁሌቱን እንደገና ከአምስት እስከ ሰባት ደቂቃ ከቅመሙ ጋር በደንብ እንዲዋህድልን እናሸዋለን እዚህ ጋር ቅመሙ ከስጋው ጋር እስኪዋህድልን ድረስ ውሃ እንጥዳለን የዩትዩብ ገጻችንን ሰብስክራይብ ማድረግ እንዲሁም የደውል ምልክቱን መጫን ዘንጉ። ስጋው በደንብ እስኪዋህድልን ድረስ ቡና እንጠጣ ብዙን ጊዜ ወጥ ስሰራ ወጤ በጣም ጣፋጭ የሚሆንበት ምክንያት እንደዚህ ረጅም ሰዓት ስለማቁላላው ነው በዝቅተኛ ሙቀት ሁልጊዜ ጊዜ ቀይ ነገሮችን የምናበስል ከሆነ በጣም ጣፋጭ የሆነ ወጥ ይሰጠናል። አሁን ሁለት ብርጭቆ የፈላ ውሃ እንጨምራለን የምንጠቀመው ውሃ የፈላ የፈላው መሆን አለበት ነገር ግን ቀዝቃዛዋ የምትጠቀሙ ከሆነ የጨመርነውን ስጋ ያገነትርብናል ኢትዮጵያ ውስጥ ወይ ከኢትዮጵያ ውጭ የሆናችሁ ይህን ቪዲዮ እየተመለከታችሁ ከሆነ ከየት አካባቢ የሆናችሁ እንደምትመለከቱት አስተያየት መጻፊያው ላይ ጻፉልኝ ውሃውን ከጨመርን በኋላ ከ3-እስከ5 ደቂቃ ያህል እናንተ ከትከዋለን ግማሽ የቡና ማንኪያ ጨው እንጨምራለን ጨውን ከጨመረን በኋላ ድንገት ሊያንሳችሁ ስለሚችል መቅመስ እንዳትረሱ አሁን ለጋ ቂቤ እንጨምራለን ለጋ ቂቤ ልክ እንደ ብስል ቂቤ ተመሳሳይ ቅመም ያለው ሲሆን ነገር ግን የቆይታ ጊዜያቸው ብቻ ነው የሚለያየው ቂቤውን ከጨመርን በኋላ ለትንሽ ሰከንዶች ያህል በደንብ እናንተ ከትከዋለን ይህም ቂቤው እንዲቀልጥ ይረደዋል አሁን የቀይ ወጣችን ዝግጁ ሆነ ማለት ነው ይህን ወጥ ፍሪጅ ውስጥ በረዶ ቤት አስቀምጠን በምንፈልግ ጊዜ እያሞቀን መመገብ እንችላለን እንዲሁም ልጆች ካሏችሁ ለልጆች መሳቃ ይህን መቋጠር ትችላላችሁ የመለኛን ገጽ ሰብስክራይብ ማድረግ እንዲሁም የደውል ምልክቱን መጫን አትዘንጉ በሚቀጥለው በመለኛ ገጽ እንዳሳያችሁ የምትፈልጉት የምግብ አይነት ካለ አስተያየት መጻፊያው ላይ ይጻፉልኝ